አቶ ጀዋር ለቃለ ምልልሳችን ተባባሪ በመሆኑ በዶቼ ቬለ ዲደብሊው አድማጮች ስም ከልብ አመሰግናለሁ። እየወጡ ያሉ መረጃዎች የኦሮሞ ፌዴራላዊ ኮንግረስ ፓርቲን ስለመቀላቀሎ እያመለከቱ ነው የሚገኙት። ምን ያህል እውነት ነው? እውነት ነው? በፓርቲው ጥያቄ ነው ወይስ እርሶ ጠይቀው ነው? እኔ ጠይቄ ነው። እንደው በፓርቲ ውስጥ ምን ሚና ይኖሮታል? የታጋይነት እንግዲህ ያው ከፓርቲው ጋር ለረጅም ጊዜ በደጋፊነት ስሰራ ነበረ። አሁንም ያው እንደ አንድ ታጋይ በተለይ በዚህ ምርጫ ውስጥ ባለኝ እውቀት ባለኝ ተሰሚነት ፓርቲውን ከሌሎች ፓርቲዎች ጋር በማቀራረብ የሴዳሪት አቋም ያላቸውን ኃይሎች በማስተባበር ደረጃ ያለኝን ልምድ ያለኝን ትስስር ወደ ፓርቲው ይዤ እመጣለሁ ብዬ ተስፋ የማደርገው እንደ አንድ ታጋይ ነው የምቀላቀለው። በርካቶች አስቀድሞ በመላምት ደረጃ ግምትም ሲሰጡ የነበረበት እርስዎም በተለያዩ አጋጣሚዎች ሲናገሩ እንደነበረው በተለይ ከኦነግ ጋር የጠበቀ ግንኙነት እንደነበሩት ይነሱ ነበር። ወደ ፖለቲካ መመለሶት ካልቀረ ለምን ወደ ኦነግ አልተመለሱም ብሎም በአንድ በኩል የሚያነሱ ወገኖች አሉ። በኦነግና በኦፌኮ መካከል ምንም አይነት ልዩነት አላየሁም። በቅርብ ሁለቱም ድርጅቶችም ሌሎችም ድርጅቶች የተቀራረበ ትብብር ስለሚሰሩ ምርጫው ከባድ ቢሆንም ከሁለት አንዱ መግባት ስላለብኝ ነው እንጂ አሁንም የአንዱ ድርጅት ሆኜ ሌላውን ለመግፋት ሳይሆን ኦነግንም ኦፌኮንም ለማቀራረብ ነው የገባሁት። ሁለቱም ውስጥ እንደገባው ሰው እንጂ አንዱ ውስጥ እንደገባውም ራሴን አላየሁም። ወደ ምርጫ እየሄድን ነው ያለ ነው እና ሁለቱም ራሳቸውን ችለው ነው አሁን ለምርጫ እየቀረቡ ያሉት። ኦፌኮ በመድረክ ውስጥ ነው፣ ኦነግ ደግሞ ከሌሎች ጋር ግንባር በመፍጠር በሌላ መስመር ነው ያለው እና ይሄን ሀሳብ የሚያጋጭ አይሆንም? አያጋጭም። ሁሉም የኦሮሞ ድርጅቶች ወይ በግልጽ አለበለዚያ በውስጥ በሚደረግ ትብብር በአንድ ድምፅና በስምምነት ነው እርምጃ እየሄድን ያለ ነው። ምንም እንኳ የተለያየ ድርጅት ቢኖርም የሚኖረን የምርጫ ስትራቴጂ የሚኖረን የምርጫ ትብብር የተቀራረበ እንዲሆን ላለፉት ወራት ስንሰራበት ነበረ። በቅርቡም ግልጽ እንደሚሆነው አይ ቲንክ እነዚህ ድርጅቶች በተቀራረበ ያሉን ሪሶርሶች የበለጠ ውጤታማ ሊያደርግ በሚችል ደረጃ የጋራ ስትራቴጂ ነድፈው እንደሚንቀሳቀሱ ነው ተስፋ የማደርገው። በአንድ ወቅት ከፖለቲከኛ ይልቅ ወደ መብት ተሟጋችነት የሚያዘነብል ማንነት እንዳለዎት ተናግረው ነበር እና በሂደት የተለወጠ ነገር አለ ማለት እንችላለን? አዎ፣ በቅርቡ የነበሩ ክስተቶች ያሉ ሂደቶች ከዚህ በፊት በተለይ እዚህ ከመጣ በኋላ የመንግስት አካላትንም ተቃዋሚውንም መምከር፣ በመገሰጽ ጫና በመፍጠር ለውጥ የማድረግ ሙከራ ነበር ሳደርግ የነበረው። ባለው ተጨባጭ ሁኔታ የህዝባችንን ጥቅምና መብት የበለጠ ማስከበር የሚቻለው በቀጥታ በሆነ ክስተት በመሳተፍ ያለኝን እውቀት ያለኝን ልምድ ያለኝን ተሰሚነት የፖለቲካ ድርጅቶቻችንን በአቅም ካፓሲቲ በማጠናከር በውስጥ መሳተፉ የበለጠ ያዋጣል የሚል ራሴ የማሰብኩት ካሉ ከወጣቶቹም ጋር ውይይት አደረግን። ከፖለቲካ አመራሩም ጋር ከአዛውንቶቹም ጋር ከተወያየን በኋላ ወደ ፓርቲ መግባቱ ጠቃሚ ነው ወደሚለው አዘን ብዬ ነው ወደዚህ የመጣሁት። እንደው ከዚህ ከዜግነት ጉዳይ ጋር ተያይዘው የሚነሳ ጥያቄ አለ። በተለይ አሁን ወደ ፖለቲካ መድረክ ከመምጣቱ ጋር ተያይዞ የአሜሪካ ዜግነት ነው ያላቸው። ይህም ደግሞ በአጭር ጊዜ ውስጥ የሚቋጭ ስለማይሆን በኢትዮጵያ ውስጥ በሚኖረው የፖለቲካ ተሳትፎ ላይ ውስንነት ሊፈጥር ይችላል የሚሉ ሀሳቦች ከተለያዩ ወገኖች ሲንጸባረቁ ይሰማል። እነዚህ ነገሮች በምን አግባብ ነው ተናገዷቸው? ያው እኔ ለውጡ እንደመጣ ወደ ሀገሬ ስመጣ ስደትና የውጭ ሀገር ኑሮን በቃ ብዬ ነው የመጣሁት። ከእንግዲህ ቢሆን ግን ሞቴን በዚሁ ሀገር ነው የሚሆነው። ይህንን በማድረግ ዜግነት ግን መልሼ ለመውሰድ ወስኛለሁ። በፕሮሰስ ውስጥም በቅርቡ ይቋጫል። የዜግነት ጉዳይ በኢሹ ሊሆን አይችልም። ኦኤምኤንን በተመለከተ በዋና ዳይሬክተርነት እየመሩት እንደሆነ ይታወቃል። ከዚህ በኋላ የኦኤምኤን እጣ ፈንታስ ምንድን ነው የሚሆነው? ያው ኦኤምኤን ለአዲስ አመራር የማሸጋገር ስራውን ጀምረዋል። እየተገባደደ ነው። በአዲስ ሙሉ አመራር ሙሉ ማኔጅመንት ይሄዳል። ይሄን ሊመሩ የሚገቡ ሰዎች ታይተው ተመልምለው የስራ ርክክብም ወደ ማስፈጸም ይሄንበት ሁኔታ ነው ያለው። የመጨረሻ ጥያቄ ላድርግና ጠቅላይ ሚኒስትር የመሆን ሀሳብ አሉት? እሱን ወደፊት በምናየው በጊዜ ውስጥ የምናየው። ለአሁን ትልቁ ነገር ይሄን ሚኒስትር ያን ሚኒስትር ይህን ስልጣን የሚል ሳይሆን በዚህ ምርጫ ውስጥ የህዝባችን ትግል የህዝባችን ድምፅ የህዝባችን ፍላጎት ተገቢውን ድምፅ ተገቢውን የድርጅት ብቃት ከተገቢውን አመራር ሊያገኝ ይገባል። ይህንን ካሉት አመራሮች ጋር አብሮ በመሆን በምርጫው ላይ የህዝባችን እውነታ አሸንፎ እንዲወጣ ማድረጉ ላይ ነው አነጣጥሬ እየሰራ ያለሁት። ሌላው ወደፊት የሚመጣ ይሆናል። መልካም። አቶ ጀዋር መሀመድ በጣም